ሰላም ተመልካቾቼ፣ ቤተልሔም ነኝ። ይህ ዘወትር ሮብ በዚህ ሰዓት የሚተላለፍላችሁ ኤልቲቪ ሾው የተባለው ፕሮግራሜ ነው። በዚህ ፕሮግራም ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊና ሃይማኖታዊ ጉዳዮች ይዳሰሱበታል። እንግዳለኝ እንግዳይ ከዚህ ቀደምም እዚህ ጋብዣቸው ነበረ። በድጋሚ ነው እዚህ የመጡት። አንዳንድ ፖለቲከኞች ስለሳቸው ሲናገሩ ቅድም እንዳልኩት የአፍሪካን እና የኢትዮጵያን ፖለቲካ እንደ እጃቸው መዳፍ ጠንቅቀው ያውቁታል ይሏቸዋል። አቶ ሌንጮ ለታ ስለ ራሳቸው ብዙ መናገር የማይወዱ ስለ ሀዘናቸው፣ ስለ ደስታቸው፣ ስለ ገድላቸውም ብዙ መናገር የማይወዱ ናቸው። ነገር ግን ፖለቲካውን እንዲሁ ለመተንተን ችግር የሌለባቸው ሰው ናቸው። ዛሬም እንግዳ የሆነው እዚህ መጥተዋል። እንድትከታተሉ ጋብዛለሁ። አብራችሁ ይቆዩ። እንኳን ደህና መጡ አቶ ሌንጮ። እንኳን ደህና ቆየሽ። በድጋሚ ነው የተገናኘ ነው። አመሰግናለሁ በድጋሚ ጥሪን ስለተቀበሉ። እኔም ስለጋበዝሽኝ አመሰግናለሁ። እሺ፣ ወደ ጥያቄዎቻችን ስንገባ ዛሬ አንድ መጽሔት ላይ የተናገሩትን እያየው ነበር። ቃል በቃል የኢትዮጵያ አንድነት የምትባለው ነገር መደናገሪያ ማረግናት፣ እነዚህ ቡድኖች እኛ ወደ ነበርንበት የበላይነት መመለስ አለብን የሚል የተደበቀ ዓላማ ያላቸው ናቸው ብለው ቃል በቃል አስቀምጦታል። ምን ለማለት ፈልገው እንደሆነ ቢነግሩ። የኢትዮጵያ ፖለቲካ በኮድ ነው ሀሳብ ልውውጥ የሚደረገው። የኢትዮጵያ አንድነት የሚሉት ቡድኖች አሉ። ለብዙ ዓመት ያለ እነሱ ማንም የኢትዮጵያ አንድነት ተከራካሪ እንደሌለ፣ እነሱ ካልመሯት ኢትዮጵያ የምትበተን አድርገው የሚያቀርቡ። ነገር ግን ኢትዮጵያ አንድ ሆናለች ወይ? በኃይል አሁን አንድ ላይ ሰብስበው ለመቶ ምናምን ዓመት ገዝተውናል። በህዝብ ላይ ተመሰረተ ህዝቦች ተሰባስበው ተዋውለው አብረን በዚህ ስርዓት ስር በእኩልነት እንኖራለን ብለው ወስነዋል ወይ? ያንም መወሰንስ ይሄ ስለ ኢትዮጵያ አንድነት የሚያወራው ኃይል ይቀበላል ወይ? ይሄ ነው ጥያቄዎቹ። እኔ ኢትዮጵያ አንድ አገር ሆና እንድትቆይ ያለ ምንም ቅድመ ሁኔታ አልቀበልም። ህዝቦችን መብት እስከምታከብር ድረስ አንድ አገር ሆና እንድትቀጥል እፈልጋለሁ። የብሔሬን መብት መስዋዕት በማድረግ ግን ኢትዮጵያን ለማቆየት የሚደረግ ጥረት ካለ እቃወማለሁ ያንን። ይሄ ነው እኔ አቋም። አሁን ኢትዮጵያ አንድነት ብለው ከሱ ጋር እያስታከኩ የሚያነሱት የጎሳ ፖለቲካ፣ የዘረኝነት ፖለቲካ ብለው የሚያንቋሽሹት የብሔሮችን መብት፣ ያንን መብታችንን በትግል የተጎናጸፍነውን ራስን የማስተዳደር መብታችንን ለመግፈፍ ነው ብዬ ፈራለሁ። እኔ እንደዛ ነው አስተያየቴ። እንግዲህ እንደ ቆየ ፖለቲከኛ ኢትዮጵያን ፖለቲካ ተሻግሮ የአፍሪካንን ፖለቲካ በደንብ ጠንቅቆ እንደሚያውቅ ፖለቲከኛ፣ እርስዎ ስለ ዘረኝነት ምን ያስባሉ? ዘረኝነት የሚባል ነገር ሳለ ወይ ምንድን ነው ካለስ? በጥቅሉ ስናይ በኢትዮጵያ ዘረኝነት ሊኖርም አይችልም። ለምን? የሰው ልጅ በሶስት ዘሮች ነው የሚከፈለው፣ ታላላቅ ዘሮች፣ ነጭ፣ ጥቁርና ቢጫ። እኛ ወደንም ጠላንም ጥቁሮች ነን። ስለዚህ አንድ ዘር ነን። ስለዚህ እስከ ዛሬ በኢትዮጵያ ዘረኝነት አላቆጠቆጠም፣ የዘረኝነት ፖለቲካ የለም ብዬ ነው የማምነው። አሁን ግን ሊፈጠር ይችላል። ለምንድን ነው? እኛ ብሔረተኞች ነን። ለ50 ዓመት ብሔረተኝነትን ስናስፋፋ ነው የቆየ ነው። የእኛ ብሔረተኝነት
እኩልነት ቢገኝ እንቆያለን ኢትዮጵያ ውስጥ። እኩልነታችን የብሔሮች እኩልነት የማይከበር ከሆነ ግን ወጥተን የራሳችን አገርን መሰርታለን የሚል ነው። ፍትሃዊ ነው ብዬ ነው የምወስደው። አሁን ግን እንደምሰማው ከሆነ ሱፕረማሲስት የሆነ ብሔረተኝነት እየተፈጠረ ነው። ይሄ እውነት ነው አይደለም በግልጽ የማቀው ነገር የለም። ከሌሎቹ የኢትዮጵያ ብሔሮች እንበልጣለን። ታሪካችን እውነተኛው የኢትዮጵያ ታሪክ የኛ ነው። ወደ ቦታችን ተመልሰን ኢትዮጵያ መምራት አለብን የሚሉ ብሔረተኞች ተወልደዋል፣ ተፈጥረዋል። አዲስ ነገር ነው በኢትዮጵያ ታሪክ። እስከዛሬ የተፈጠሩ ብሔረተኞች በሙሉ ለፍትህ ለእኩልነት ነበር የተዋጉት። አሁን ግን ለበላይነት አውጆ የሚመጣ ብሔረተኝነት ካለ ዘረኝነት እሱ ነው ማለት ነው። እሱ ዘረኝነትን ይፈጥራል ብዬ አምናለሁ። እንደ ፖለቲከኛ ሲያውት እንዳልኩት ይሄ ነገር አዲስ ነው፣ እንግዳ ነው፣ ሰምቼ ማላቀም ብለዋል። እኛንን አገር የመሰረት ነው ከኛ ወዲህ ላሳር ከሚሉ እንቅስቃሴዎች አሉ። ያው እኔ ማውቃለሁ። ያስቆጣውታል እንደ ፖለቲከኛ? በፖለቲካ አልቆጣም። እኔ እቃወማለሁ በምችለው ያህል። አሁን በሀሳብ ነው፣ በሀሳብ እቃወማለሁ እንጂ መቆጣት ተቆጪውን ነው የሚጎዳው። እና ሆን ብለው ሊያናድዱህም የሚሞክሩ ኃይሎች አሉ። በንዴት የምናደርገው ድርጊትና የምናገረው አነጋገር ኢራሽናል ነው የሚሆነው፣ ምክንያታዊ ይሆናል። ስለዚህ አልናደድም። እነኚህ ሰዎች ግን ለህዝባቸውም ምን ያህል አደገኛ እንደሆኑ ቢረዱ ጥሩ ነው። ለምን ከሌሎቹ ብሔሮች ይለያቸዋል? ብቻቸውን ያስቀራቸዋል። በምንም አይነት የሚያልሙት ሁኔታ ደግሞ ስራ ላይ አይውልም። እና ኢራሽናል የሆነ አጀንዳ ይዘው ህዝባቸውን ኮንፊውዝ ከሚያደርጉ ሪያሊስቲክ ሆነው ከኢትዮጵያ ብሔሮች ጋር በእኩልነት የአንድ የጋራ አገር እንድንመሰርት በዛ ላይ ከኛ ጋር ቢሰሩ ይሻላል ብዬ ነው የማምነው። እሺ፣ እርስዎ እንግዲህ ብሔርተኛ ነበርኩ ብለዋል፣ ወይም የዛሬ 40 ዓመት ጀምሮ ብሔርተኝነትን አቀነቅን ነበር ብለዋል። እንግዲህ እንደ ቆየ ብሔርተኛ ብዙ ተቃውሞውንም ቀምሰዋል፣ እርስዎ ተቀባይነቱንም ቀምሰዋል። አሁን እንግዲህ የሰከነም ይመስላል ይሄ አስተሳሰብ፣ ወይ ግቡን መጥቶም ሊሆን ይችላል። ግን ሰከን ብሎ በማሰብ ደረጃ በሀሳብ ደረጃ ነው። ቅድም እንዳሉት ተቃውሞም ካለ በሀሳብ የሀሳብ ፍጭት ነው የሚኖረው። ይሄ ብሔርተኝነት ብዙ የሚያስኬድ ይመስሎታል? እንደ ፖለቲከኛ አሁንም ብዙ ያዘልቃቸዋል? አንቺ መርጠሽ እኮ አይደለም ብሔርተኝነት የሚፈጠረው፣ ሁኔታዎች ናቸው የሚፈጥሩት። አንዳንዴ የፖለቲካል ኢንተርፕርነርስ ናቸው ይህን ብሔረተኝነትን የሚፈጥሩት የሚሉ ሰዎች አሉ። ይህ በጣም ይገርመኛል። ለምን በጣም ከፍተኛ ችሎታ ያለን አድርገው ያስቀምጡናል። ያ አይደለም ችግሩ። ከሌለ ብሔረተኝነትን መፍጠር አይቻልም። ጭቆናው ከሌለ ብሔረተኝነትን መፍጠር አይቻልም። ይሄ አንድ ነገር ነው። ሁለተኛ ብሔረተኝነት ብሔረተኝነትን ነው የሚቃወመው። በሌላ ብሔረተኛ ከሌለ ብሔረተኝነት ሊኖር አይችልም። የኦሮሞ ብሔረተኝነትን የገነባ ነው በኢትዮጵያ ብሔረተኝነትን ሪጀክት በማድረግ ነው። በመጀመሪያው በኤርሊ ፒሪየድ አብዛኛው መቃወም ነበር። ይህ የማንም ብሔረተኛ ሁኔታ ነው። ቀስ በቀስ ይህን ኃላፊነትም እየተሰማን በእድሜም እየገፋን ስንሄድ የዓለምንም ሁኔታ የአፍሪካ ቀንድንም ሁኔታ አጥንተን ስንል ብሔረተኝነት ገንቢ የሚሆንበት ምን ቢሆን ነው የሚለው ወደሚለው ተላለፍን። እና በኢትዮጵያ ብሔሮች አንድ ላይ በእኩልነት በፍትህ ላይ በመሰረተ
ስርዓት ውስጥ እንዴት አድርገው ይኖራሉ ሊኖሩ ይችላሉ የሚለው ላይ ማተኮር የጀመርኩት 25 አመት እንደዚህ ይሆናል። እንደዛም ሆኖ ኦሮሞዎቹ ኦሮሞን እንደከዳሁ ያዩኛል። የኢትዮጵያ ዊነት እና የኢትዮጵያ አንድነት ጎራ ደግሞ ቀንደኛ የኢትዮጵያ ጠላት አድርጎ ይወስደኛል። አልተቸገርኩበትም። ይሄን ለህሊና በመገዛት ለዚህ ቻገር ህዝቦች ምንድነው የሚያዋጣው ላይ ነው ጥናት ያካሄድኩት እና ዛሬ የኔ ህሊና ንጹህ ነው። ሐሳቦች አሉኝ። የሚቀበለኝ ይቀበለኛል፣ የማይቀበለኝ ለመከራከር ዝግጁ ነኝ። ዘላ ነው ያለሁት። መልካም። ከዚሁ ጋር የዘን እንግዲህ በሌላ ጥያቄ ነበረውን ወደ ቻርተሩ ልመልሶት። ከዚሁ ጋር አገናኝተው የኦሮሞ ቅሬታ እንዴት መጣ? ይሄ አንድነት ደግሞ ነኝ የሚለው ማከለ ነኝ የሚለው ደግሞ እንዴት አኮረፈ የሚለውን ወደ ኋላ ልመልሶትና ለማየት ቻርተሩ ላይ የነበሩት አሻራ ምንድን ነበር? የቻርተሩን የረቀቀበት አውትላይን እኔ ያቀረብኩት ሐሳብ ነበር። ይሄውም የጋራ መብት፣ የግል መብት፣ የቡድን መብት እነኚህ ሁኔታዎች እንዴት ይከበራሉ፣ እንዴት ባላንስ እናደርጋቸዋለን። በኢትዮጵያ ደግሞ አሁን መንግስት ሊቀየር ነው ያለባትን የዓለም አቀፋዊ ግዴታ ትወጣለች ወይስ አትወጣም የሚሉትን ነገሮች የሚያነሳ ነው ያ ዶክመንት። እና አሁን ኢትዮጵያ ያለችበትን የፖለቲካ አቅጣጫ ያስቀመጠ ነበር። አዲስ ስለነበረ ኦሮሞዎችን ማደናገረ፣ የኢትዮጵያ አንድነት ጎራንም ማደናገረ በሰፊው። እና ወያኖችም በዛ በደንብ ነው የሰሩበት። ዶክመንቱ እንዴት ተረቀቀ? ማን ማን ተሳተፈበት? እርሶ የኤርትራው ነጻ አውጪ የነበሩት በጊዜው፣ የአሁኑ ፕሬዚዳንት ኢሳያስ፣ ወያኔ መሪ የነበሩት ደግሞ አቶ መለስ ዜናዊ ምን ምን አሻራቸውን አስቀመጡ እነሱ? ይሄ ለንደን ኮንፈረንስ የሚባለው ኮንፈረንስ አልነበረም። ዝም ብሎ ስሙ ብቻ ነው እንጂ ምንም ጠረጴዛ ዙሪያ ቁጭ ብለን አንድም ደቂቃ ተወያይተን አናውቅም። ሄርማን ኮሄን ነበር እየዞረ አንዴ መለስን፣ አንዴ ኢሳያስን፣ አቶ ብርሃኑ ድንቃን ያናግራ። አልፎ አልፎ ሲያስታውስ እኛም ጋር ጎራ ይልና ይመክረናል፣ ያዘናል ልበል እና ያ ስብሰባ ሳይጀመር ካለቀ በኋላ ማታውኑን አስመራ ተገናኝተን ስለ ኤርትራም ስለ ኢትዮጵያም መጪ ሁኔታ እንወያይ ብሎ ያኔ ሴክሬታሪ የኤርትራ ሴክሬታሪ የነበረ ኢሳያስ አፈወርቂ አዘዘን። በዚህ መሰረት ከመሄዴ በፊት ይሄን የቻርተሩን አውትላይን ከሰዎች ጋር ተመካክሬ አዘጋጅቼ ሄድኩ። እንደ ደረስ ኢሳያስ በጥቃቅን ወረቀቶች ላይ ኖት መውሰድ ይወዳል። ኤርትራን በሚመለከት ጉዳይ ላይ ግልጽ ያለ ምን እንደሚፈልግ አስቀምጧል። መለስን ዞር ብሎ ስለ ኢትዮጵያስ ምን አለ ሲለው ለአንድ አመት ወይም ሁለት አመት ስትዘዋወር የነበረች አንዲት የፕሮፓጋንዳ ወረቀታቸውን እሷን አወጣና ይሄ ነው አለ። በኋላ ለእኔ ወደ እኔ ዞር ብሎ ይገኛል ይሄ ወያኔ ዶክመንትስ ውስጥ አሉ፣ የታወቀ ነው። ምን ይዘቱ ይህን ያህል አልነበረም። እና ወደ እኔ ዞር ብሎ አንተስ ምን አለ ሲል ይሄ ቻርተሩን አውትላይን አቀረብኩ። በዛ ተወያየን። ከዛ በኋላ ጠበቆቹን ጠራ። እና በረከት ሀብተስላሴ ማን ነው ያኛው ሁለቱን ጠበቆች አሉት ግለጽላቸው አለ። ገለጽኩ። አርቀው አደሩ። ይሄ ነው ፈላጭ ቆራጭ ነበሯ አቶ ኢሳያስ አፈወርቂ በዚህ ጉዳይ ላይ እሱን መጠየቅ ነው። እሱ ለጠየቀሽ
እርሶ በቻርተሩ ላይ ካሰፈሯቸው ነገሮች ወይም ዶክመንቱ ላይ ካረቀቋቸው ነገሮች የሚቆጮት ነገር አለ ወይ ደግሞ መካተት አለበት የሚሉት ነገር አለ? እንደውም ደጋግሜ ስሰማ በዚህ በተለይ የአዲስ አበባ ልዩ ጥቅም የሚባለው ነገር የአቶ ሌንጮ ነው፣ እኛ እንደውም አልገባለን ይሉ ነበር አሉ ወያኔዎቹ። የአቶ ሌንጮ ሀሳብ ስለነበረ እኛ አልተረዳ ነውም ምን ለማለት እንደፈለገም አናውቀውም ይሉ ነበረ። አንደኛ ነገር ይሄ በችኮላ የተዘጋጀ ሰነድ ለመሆኑ መጠን ጊዜ ወስዶ ሰው አስቡበት ተከራክሮ ያዘጋጀው ሰነድ አልነበረም። ለዛ ላለንበት አስቸኳይ ሁኔታ ግን በቂ ስራ ሰርቷል። በአዲስ አበባን በተመለከተ ደርግ በኋላ ማስተር ፕላን ተብሎ እንደገና ሬዚረክትድ የሆነውን ፕላን የሚመስል ፕላን ነበረው። እሱ ሀሳብ ሲነሳ እኔና መለስ የተስማማ ነው፣ አንድን ከተማ ብቻ ማሳደግ አደገኛ ነው፣ የኢትዮጵያ የቀሩትም ከተሞች የማደግ እድል እንዲሰጣቸው ትኩረት እንዲሰጣቸው ያስፈልጋል በሚል አካባቢ ተስማማና አዲስ አበባ ሪስትሪክትድ ሆናት እንድትቆይ በ92ቱ ድንበር ተወስና እንድትቆይ ነበር ያኔ ተስማማ ነው። ሁለተኛ አዲስ አበባ በኦሮሚያ ላይ ዲፔንድ ያደርጋል፣ ፍጆታውም የሚያልፈው በኦሮሚያ ውስጥ አልፎ ነው ወይም ከኦሮሚያ ይመነጫል፣ ቆሻሻውም የሚጣለው ኦሮሚያ ነው። እና ዝም ብለን እንደ ሌላ ማንም አካባቢ አድርገልና አንችልም። ሁለተኛ የፌዴራል ገቨርንመንቱ ካፒታል ሲቲ ምን አይነት ምን ፎርሙላ መሆን አለበት የሚለውን አንዳንዶቹ የዋሽንግተን አይነት ነበር የፈለጉት። ዋሽንግተን ከቨርጂኒያ ከሜሪላንድ መሬት አውጣተው ወስደው ኦቶኖመስ የሆነች ዲስትሪክት ኦፍ ኮሎምቢያ ነበር የፈጠሩት። የእኛ ደግሞ ሞስኮን ይመስላል። ሞስኮ የራሽያን ፌዴሬሽን ካፒታል ሲቲ ነው፣ የሶቪየት ዩኒየንም ካፒታል ሲቲ ነው። ቤልግሬድ እንደዚሁ የዩጎስላቪያ ያኔ ዩጎስላቪያ የሚባል ሀገር ነበር፣ የዩጎስላቪያ ዋና ከተማም ነው፣ የሰርቢያም ዋና ከተማ ነው። እሱም ብንከተል ይሻላል የሚል ማንሳቴን አስታውሳለሁ። ይሄ ነው እንግዲህ ይሄንን ለማስታረቅ ስንል ነው የኦሮሚያ ጥቅም በቻርተሩ አይደለም በህጉ ነው የገባው። የማካለል የብሔሮችን ክልል በማካለሉ ሁኔታ ላይ ነው የኦሮሚያ ጥቅም በኢትዮጵያ በአዲስ አበባ የሚለው የተነሳው። መልካም። እዛ ረቂቅ ውስጥ እንዲገባ ፈልገው የቀረ የጎደለ ነገር ነበረ? አላስታውስም። ወደ ሌላ ጥያቄዎች እንሂድና ስለ ፌዴራሊዝም እናንሳ። ፌዴራሊዝም ይሄ የኢትዮጵያ ያለችበት የፌዴራሊዝም ጉዳይ ነው፣ እሱ ያጠፋናል የሚሉ ሰዎች አሉ። አይ የለም፣ እሱ ነው የሚያድንን፣ ያለሱ ደግሞ ምንም የማይሞከር ነው የሚሉ ሰዎች አሉ። እርሶም ደግሞ ሲነገሩ እንደሰማሁት ኢትዮጵያን ያፈርሳል ይሄ ፌዴራሊዝም ከተነካ ብለዋል። ምን ማለቶት ነው? ስለ ፌዴራሊዝም እስቲ ከነገሩ። አሁን ፌዴራሊዝም ተቀባይነት አግኝቷል፣ በተቃዋሚ ጎራም ተቀባይነት አግኝቷል። ነገር ግን ምን አይነት ፌዴራሊዝም ነው ጥያቄው። እነሱ ጂኦግራፊያዊ የሆነ ፌዴራሊዝም እንዲኖር እንደግፋለን ይላሉ። ይሄ ግን ለተጠየቀ ጥያቄ መልስ አይሰጥም፣ ያልተጠየቀን ጥያቄ መልስ ለመስጠት ይሞክራል። ለምሳሌ እኛ በግርማዊ ጃንሆይ ጊዜ ጀምረን በደርግም ስር ቀጥለን የተዋጋ ነው የታገል ነው እንደ ወለጋ እንደ ሀረርጌ እንደ ሲዳሞ ሳይሆን እንደ ኦሮሞ ነው።
እና የኦሮሞ መብታችንን እንዲከበር ነው የታገል ነው። አሁን ወለጋ፣ ባሌ፣ አርሲ ወይም ዞን አንድ ሁለት በቁጥርም ሊያደርጉ ስለሚችሉ በዛ መልክ ፌዴሬሽን ማምጣት ያልተጠየቀን ጥያቄ መልስ አይሰጥም። ላልተጠየቀ ጥያቄ ደግሞ መልስ ለመስጠት ይሞክራል። አይቻልም። ይሄ የብሔሮችን መብት ጥያቄ መልስ ካልሰጠን ኢትዮጵያ ትፈርሳለች። መሻሻል አለበት። የስ ብዙ የሚሻሻሉ ሁኔታዎች አሉ። ምን ለምሳሌ አርቲፊሻል የሆኑ ክልሎች አሉ። እነኚህ ክልሎች አርቲፊሻል ስለሆኑ አሁን ወደ መፍረስ አዝማሚያም ለምሳሌ ደቡብ ብለው አንድ ላይ ጫፍልቀው ደቡብ አካባቢ የሚሰፍሩትን ብሔሮች ደቡብ የሚባል ክልል ፈጥረውላቸዋል። ይፈርሳል። ቤንሻንጉል ጉሙዝም እንደዚህ ነው። አንድ ላይ ጫፍልቀው የሰሩት ነው እንጂ ራሱ ጠይቆ እኔ እኮ ጉሙዝ ነኝ ጉሙዝ መብቱ ABC መጠበቅ አለበት ብሎ የጠየቀ ያልነበረን በዛን ጊዜ ዛሬ ሊኖር ይችላል። እኔ ጉሙዞችን ለማጥላላት አይደለም፣ ደቡቦችን ለማጥላላት አይደለም። ክብር አለኝ ለሁለቱም። ግን እነሱ ያመነጩት ሐሳብ ነው ወይ ደቡብ ማለት ቤንሻንጉል ጉሙዝ ማለት? ይሄ ለባላንስ ለመስራት እነመለስ የሰሩት ሁኔታ ነው። ደቡብ የሚባል የለም። ደቡብ ኢህአደግ ፈጥሮታል። አቅጣጫ ነው ደቡብ። ህዝቦች ግን ወላይታ፣ ሲዳማ፣ ሀዲያ፣ ከምባታ አለበት ወይ? እነሱ እንዋሃድና ስምና ውጣ እንኳን ብለው ተስፋ እንትን እድል አልተሰጣቸውም። ተፈረጁ ደቡቦች ናችሁ እናንተ ተብሎ ይሄ የራስን እድል የመወሰንን ሁኔታ ያፋልሳል። የራስን እድል በራስ የመወሰን ሁኔታ ማንነቴን እኔ ስገልጽ ብቻ ነው። እኔ ኦሮሞ ነኝ ብዬ ከገለጽኩ በኋላ ነው እኔን የመሰሉትን የማሰባስበው። ሰራተኛውም እኛ ሰራተኞች ነን ብለው ሲሰባሰቡ የሰራተኛ መብት ይከበራል። ሴቶችም እንደዚሁ በሴትነታቸው ሴቶች ነን ብለው ሲሰባሰቡ እና ለሴትነት መብት ሲዋጉ ሲታገሉ መብታቸው ይከበራል። እና ከሁሉ ነገር አስቀድሞ ማንነትን የመግለጽ መብት የግለሰቡ ነው። ሌላ ሰው ሊጭንበት ሊያስገድድ አይችልም። ያ ከሆነ አንደኛ የፖለቲካ መብት ይፋለሳል፣ ሁለተኛ የብሔራዊ መብት የሂውማን ራይትስ ይፋለሳል። ስለዚህ ፌዴራሊዝሙ የብሔር መሆን ያለበት ወይስ መሻሻል ያለበት? ምንም መፍትሄ ያለው አይመስለኝም። አሁን ባለንበት ከትግራይ እስቲ ራስን ማስተዳደር ማን ነው ሊነጥቅ የሚችለው? ከኦሮሞ ማን ነው ሊነጥቅ የሚችለው? ጥቃቅኖቹን ብሔሮችን ተዋቸው፣ እነሱንም አይቻልም። አሁን የኮንሶ የገዴዮ የወላይታ የሲዳማ ራስን የማስተዳደር ኤክስፒሪየንስ አድርጎ ቴስት አድርጎ ቀምሶ አይቷል፣ ሞክሮታል። ሊወደውም ይችላል ህዝቡም ክልሉም እንደዛው። ግን እንዴት አድርገን መበታተንን አያመጣም ወይ? እንዴት አድርገን በዚህ ሁኔታ እንቀጥላለን? እኔ ትግራይ ሄጄ ምንም ነገር መስራት የሚያቅተኝ ከሆነ ወይ የትግራይ ስልጣን ማላገኝ ከሆነ በትግራይ ክልል እኔ ከንቲባ ማልሆን ከሆነ ይሄ አይነደውም ወይ ግንኙነታችንን? በጠቅላላ ለምንድን ነው አንቺ ትግራይ ሄደሽ ከንቲባ ለመሆን የምትፈልጊው? ህብረተሰብሽ ውስጥ ሄደሽ እነሱን አሳምነሽ ይቺ ሴትዮ ለትግራይ ከትግራይ ከተወለደች ሴትዮ የበለጠ ትጠቅመናለች የሚለውን ካሳመንሽ ይመርጡሽ ይሆናል። ያው አገሬ ስለሆነ ነው ብዬ ነዋ። ትግራይም ብሄድ አገሬ ነው። ማን ከለከለን? ይሄ አገር የኔም የእነሱም የአማራም የጋምቤላም መሆንን ማን ከለከለው? ይሄ ፌዴራሊዝሙ ነው የሚከለክለው። አይከለክልም። በእኩልነት ላይ የተመሰረተ ግንኙነት ሊኖረን
ይገባል ያስፈልጋልም ያስችላል ያንን በየነ ማምነው እኔ ለምንድን ነው እርሶ አጥበቀው እና ክረረው ፌደራሊዝሙ ከተነካ ወይም ፌደራሊዝሙን ካላከበር ነው በፌደራሊዝሙ ካልተዳደረን አገር ይፈርሳል የሚሉት በምን አይነት ሐሳብ ነው እሱን እንዲተነትኑ እንዲናገሩ ነው የፈለኩት እስቲ በቀላሉ እናስቀምጥ እሺ አሁን በኦሮሚያ ንዑሰድ ሁለተኛ ደረጃ አንደኛ ደረጃ የሚያስተምር አስተማሪ በወረዳ ደረጃ ህዝብን የሚያስተዳድር በቢሮ የሚጠቀምበት ቋንቋ ኦሮሚኛ የሆነ አንድ ቀን ተነስተን በአዋጅ ከዛሬ ጀምሮ አማርኛ ነው አንተ ከስራ ውጪ ነህ ብንለው ጸጥ ብሎ ልጆቹ እንዲራቡ ያደርጋል ወይ ወይስ ያምጻል ይሄን ግምት ውስጥ ማስገባት አለብን ህዝቡ ብሔሮቹ እንዲቀራረቡ መደረግ ያለባቸው ሁኔታዎች አሉ አሁን ብዙ አሉ እንዲከባበሩ ማድረግ የሚሰሩ ስራዎች አሉ yes ለርስ በርስ እንዲያስቡ የምናደርጋቸው ሁኔታዎች አሉ አብሶሉትሊ ነገር ግን እንደ ድሮ አንድ ብሔር ብቻ አገር ኢትዮጵያን ለማድረግ መሞከር ኢትዮጵያን ማፍረስ ነው ቢየንም ማምነው ነው አመልካም ከዚህ ጋር ስታከን ወደ ህገ መንግስቱ እንሄድና ህገ መንግስቱ ደግሞ እንደዚሁ መጥፋት አለበት ህገ መንግስቱ ህገ መንግስቱ የሚሉ ሰዎች አሉ እንደሚያቁት አይ ህገ መንግስቱ መሻሻል አለበት የሚሉ ደግሞ ትንሽ መሻሻያ ነው የሚፈልገው እንጂ በሙሉ ለምን ይጠፋል የሚሉ አሉ አይሻሻልም በዚሁ የሚቀጥል የሚል ጎራ አለ ምን ያስባሉ ስለ ህገ መንግስቱ ይከለሳል በዚሁ ይቀጥላል ወይስ እሱን ምናፈርሳል በሁለት ደረጃ ልናገር አንደኛ በግልጽ እኔ ያለኝ አቋም ህገ መንግስትና ኮንስቲቱሽን አንድ ነገር አይደለም የተለያዩ ነገሮች ናቸው ህገ መንግስት የተፈጠረው በኢትዮጵያ ነው ሌላ አገር የትም የለም ህገ መንግስትን የሚፈጥረው መንግስት ነው ሶስቱንም የግርማዊ ጃንሆይ በ31 የተጀመረው በ55 ተሻሽሏል አሉ ማንንም ሳይጠይቁ ያፈረሰና በ74 በፈረንጅንም ቆጥረው ደርግ 13 አመት ከገዛ በኋላ የራሱን ህገ መንግስት ጻፈ እንደሚመቸው አድርጉ ነው እነመለዘናዊም በ91 መተው sultaan ተቆጣጥረው በ4 አመት እንደዚህ ፈይቶባቸው ህገ መንግስት ፈጠሩ ህገ መንግስት የመንግስት ፍጥረት ነው ኮንስቲቱሽን ግን ከዲሞክራቲክ ጋቨርንመንት ይቀድማል ዲሞክራቲክ መንግስት ይቀድማል አንድ እኔ በህገ መንግስት ላይ ያለኝ አቋም ሁለተኛ ኮንስቲቱሽን ኮምፕሮማይዝ ላይ ነው ሰጥቶ መቀበልን የሚያሳይ ነው እስካሁን በኢትዮጵያ ያየናቸው ህገ መንግስታት ግን የስልጣን የተቆጣጠረው ቡድን ሐሳብን በሰፊው አንጸባርቃል እንጂ የተቃዋሚን ቡድን ሐሳብ ያካተተበት ሁኔታ የለም በመሆኑም መንግስት ሲቀየር ሁልጊዜ ህገ መንግስትም አብሮ መቀየር ግዴታ ሆነ ይሄ እንደዚህ በዚህ እንዳለ ዲሞክራሲን ስራ ላይ ለማዋል አንችልም ዲሞክራሲ ህግ ኮንስቲቱሽን ላስቲንግ የሆነ የሚቆይ ከመንግስት ወደ መንግስት አልፎም የሚቆይ በኮምፕሮማይዝ የተመሰረተ ዶክመንት መሆን አለበት ኦኬ ወደ አሁን ያለው ህገ መንግስት ድምጣና ይሄ ህገ መንግስት ጀነራል ትረስት አብዛኛውን ይቀበላሉ ድክመቶች ግን አሉት እነኚህ ድክመቶች እንዴት አድርገን እናሻሽላቸዋለን የሚለው ሁለት ጉዳዮችን ይጠይቃል መፋለምን ይጠይቃል እኔ ለዚህ ለውይይቱ ለፊልሚያው ግብዣ አድርጌ ማንም እስከዛሬ መልስ አልሰጠም ያን አድርገን እ
የሚቀበሉት አንድ ላይ ሐሳቦቹን ሰብስበን በህገ መንግስቱ ስር ሆነን ኮንስቲቱሽን ወደ ኮንስቲቱሽን ብንሻገር ይረዳል የሚል እምነት አለኝ። እና በዛም አስተኮ ድንገት በአማርኛ ከህገ መንግስት የበለጠ ኮንስቲቱሽንን የሚያንጸባርቅ ፍሬዝ ወይም ሐረግ ብንፈጥር አስፈላጊ ነው ብዬ አምናለሁ። ህገ መንግስት እኔ ግዛላቅም አማርኛም ውስነ ነው አማርኛዬ። ህገ መንግስት የመንግስት ህግ ማለት ነው። መንግስት ይመጣና በዚህ በዚህ ሁኔታ አስተዳድርሃለሁ የሚል ይሄን ምልክ ይሄን መልእክት ነው የሚሰጠው። ኮንስቲቱሽን ግን ሁሉም የሚታዘዝ ነው። ገዢውም ተገዢውም በህገ መንግስት በኮንስቲቱሽን ይገዛል። በዚህ ሀገር እስከ ዛሬ ለህገ መንግስት የታዘዘ ማንም መንግስት የለም። የሱ ስራ ነው፣ የሱን ስልጣኑን የሚያረጋግጥ ሰነድ ነው። ወደ ኮንስቲቱሽን ስንሻገር ቃልን መፈለግ አለብን የሚል አለብኝ። እኔ እንደማየው ህግ ሀገር ብንለው ይሻላል ነው። ስለዚህ ተቋማቶች ናቸው በአግባቡ መስራት ያለባቸው ነው የሚሉት ህገ መንግስቱ። ፖለቲካል ፓርቲዎች ኦነስት ዲቤት ማካሄድ አለባቸው።